500 ሚሊዮን ችግኞችን ባንድ ጀምበር የመትከል ዘመቻ ነገን ዛሬ እንትከል በሚል መሪ ሐሳብ የቀዳማዊ ተመቤት ጽፈት ቤት ከላይፍ ኤንድ ኬር ከተሰኘ የበጎ አድራጎት ተቋም ጋር ከሚገኙ የሥራ ባልደረቦች ጋር በጋራ በመሆን ነው ችግኝ የተከሉት። እዚህ አካባቢ ወደ 1200 የሚጠጉ የችግኝ ጉድጓዶች በአፕል ችግኝ ተተክሏል ማለት ነው። ተሳትፎም እንደምትመለከቱት በርካታ ወጣቶች አዋቂዎች የተሳተፉበት መርሃ ግብር ነው ማለት ይቻላል። በጣም ደስ የሚል ሐሳብ ነው ችግኝ መትከል። ምክንያቱም ለውጡንም አይተናል በትንሽ ጊዜ ውስጥ በጣም ሀገራችን ንጹህ አየር እንድንተነፍስ ረድቶናል። ስለዚህ ከዚህ በኋላም ጠንክረን በደንብ የበዛ ችግኝ በመትከል ሀገራችን እንድንጠቅም እላለሁ። ሁላችንም ከልጆች እስከ ትላልቅ ሰዎች የወጣን ችግኝ በመትከል ሀገራችንን እንድናሳምር፣ እንደገና ደግሞ አሁን እኛ የምንተክለው አፕል ነው ምን የተከልን ያለ ነው የራሳችን ተክለን ራሳችን የምንጠቀምበት የሆነው ነገር እንድናደርግ ሁላችንም ጋብዛቸዋለን። ችግኝ መትከል በራሱ ለኛ በተፈጥሮ የምናገኘው ጥቅም ስላለ ለራሳችን ይጠቅመናል። እንደገና ደግሞ ልጆች በእንደዚህ አይነት ነገር ላይ ቢሳተፉ፣ ወጣቶች በዚህ አይነት ነገር ላይ ቢሳተፉ ነገ ለሀገራቸው አንደኛ አሻራን ማስቀመጥ ነው፣ ሁለተኛ አየርን ለመለወጥ ስለሚጠቅም ችግኝ በዛ ነገር ተጠቃሚዎች ስለሚሆኑ አሻራቸውን እያሳለፉ ቢሄዱበት ደስ ይለኛል። የአፕል ችግኞች ያው አፕል በተፈጥሮ የሚሰጠን ጥቅም አለና የምናገኘው ነገር አለና እንዲህ አገራችን ውስጥ በቀላሉ የምናገኘው ፍሩት አይደለም። ስለዚህ አፕልን ደግሞ እንደዚህ ተክለን በቀላሉ ልጆችም ይሁን አዋቂዎች የሚያገኙት ነገር ከሆነ ለጤና ካለው ጥቅም አኳያ በጣም ጠቃሚ ነገር ስላለው በደንብ ቢተከል ይጠቅማል ብዬ አስባለሁ። እኔ በጣም ደስ ብሎኛል። ከዚህ በፊት አልተከልኩምና ይሄኛው የመጀመሪያዬ ነው፣ ግን በጣም በዚህ ፕሮጀክት ውስጥ በመታቀፌ በጣም ደስ ብሎኛል። በመትከል እኔ ራሴ አሻራዬን በማትረፌ ልጆቼ መጥተዋል። ከነ ልጆቼ ነው የተከልኩትና ለእኔ ለራሴ ትልቅ ተጽዕኖ አድርጓል ብዬ ነው የማስበው። በጣም ደስ የሚል ስሜት ይፈጥራል። ለተተኪው ትውልድ ጥሩ አርአያ ሆነን እናልፋለን። ለሀገራችንም መልካም ይሆናል። አየር ጸባዩን በሚመለከት ጥሩ የሚስተካከል ነገር ይኖረዋል። ከዚህም ባሻገር ደግሞ ከስራችን ጋር በተያያዘ ወላጅ አልባ የሆኑትን ህጻናት ይዘን ነው ዛሬ የመጣ ነው። እነሱም የዚህ ትልቅ ስራ ተሳታፊ ተካፋይ እንዲሆኑ በማሰብ ወደ 100 የሚሆኑ በጎ ፈቃደኞችና በህፃናት ማሳደጊያ ውስጥ የሚኖሩ ልጆችን ይዘን ነው ዛሬ መጣን። ለመንከባከብ እንግዲህ ያው በያለንበት እኛም ባንተክለውም በያለንበት ቦታ የተተከሉ ችግኞችን ውሃ በማጠጣት ማዳበሪያ ቢያስፈልግ ማዳበሪያ በማድረግ የሚያስፈልገውን እንክብካቤ ለአትክልት የሚያስፈልገውን እንክብካቤ ማድረግ እንዳለብን አካባቢያችን ላሉ ወጣቶች፣ ህጻናቶች ሁሉ ይህንን የማስተማር ግዴታ አለብን። እኛም ደግሞ የማድረግ እያደረግን የማሳየት ግዴታ እንዳለብን አስባለሁ። ያው ይሄ ነገር ለአንድ ጊዜ ብቻ የሚደረግ ነገር አይደለም፣ ቀጣይነት ያለው ነው። ይህንን የአረንጓዴ አሻራ ማኖር ስርዓት ከተጀመረ ጊዜ ጀምሮ እየሰራን ያለነው ነገር ነው። ችግኝ እየተከልን እየተንከባከብንን ያለ ነው። አሁንም እንቀጥልበታለን። እኛም ስንሰራ ለልጆቻችንም አርአያ እየሆንን እነሱም ደግሞ የሚቀጥሉት ነገር እንደሆነ ተስፋ አደርጋለሁ። አሁን ችግኝ እየተከልኩ ነው። ችግኝ መትከል ያለብኝ ደግሞ አንደኛ ከኦክሲጅን እንድናገኝ እና ፍሬሽ ኤርም እንድናገኝ፣ ሁለተኛ ደግሞ አድጎም ግሪን ሲሆን ቅጠል ምናምን ሲያወጣ ለእኛ ላይክ ፍሬሽ ነገር ግሪን ነገር ይሰማናል። አሁን ይሄ አፕል ነው። ለዛ አሁን ከትንሽ ወራት በኋላ ሲያድግ አፕሉ መብላት እንችላለን። ከዛ ቫይታሚን ሚነራልን ምናምን እናገኛለን። ሌላም ህጻናቶች ደግሞ እዚህ መጥተው እንዲተክሉ ነግራቸዋለሁ። ችግኝ መትከል የሚያስፈልገው ንጹህ አየር እንዲኖር ይጠቅመናል። ችግኝ እንትከል ለምን? ለእኛ ንጹህ አየር ስለሚሰጠን እንትከል። ለእኛ ፍሬስ ኦክሲጅን እንዲሰጠን ይሰጠናል እና ብዙ ዛፍ ሲኖር ለእኛ ይጠቅመናል ምናምን እና ደግሞ ሁለተኛው ነገር ደግሞ የሆነ የፍለድ ምናምን ቢመጣ ለእኛ እንትን ሊፈጠር ይችላል። መጥፎ ነገር ዛፎቹ ያድን እንትን ይላሉ ያቆማቸዋል እና ለሀገራችንም ጥሩ ይሆናል
አገራችንን እናሳምራለን። ሁሉም ሰው የበቻለው መጠን እንዲታከል ጥሩ ነው። ቢታከል ጥሩ ነው። ዛሬ ላይ ለጥ